ኢትዮጵያዊው ሙዚቀኛ ሮፍናን ከዩኒቨርሳል ሚውዚክ ጋር ስምምነቱን ካደረገ በኋላ እንግዲህ ስድስት የተሰኘውን የሙዚቃ አልበሙን ለቋል። እንግዲህ ይህ ዩኒቨርሳል ሚውዚክ በዓለም ላይ የሚገኙ እጅግ ታዋቂ ከሆኑ ሙዚቀኞች ጋር አብሮ የሚሰራ ወይም ደግሞ እነሱ በጣም ታዋቂ እንዲሆኑ ከጀርባቸው ሆኖ ብዙ ስራ ሲሰራ የነበረ ትልቅ የሚውዚቃ ካምፓኒ ነው ማለት ነው። ሮፍናን ከነሱ ጋር ከተፈራረመ ወይም ደግሞ ስምምነቱን ከፈጸመ በኋላ ስድስት የተሰኘውን ሙዚቃ አልበሙን አውጥቷል ማለት ነው። ይህ ዩኒቨርሳል ሚውዚክ እንግዲህ በሚስጥር ማህበረሰቡ አላማን በማስፈጸም ታዋቂ ሰዎችን በመጠቀም ማለት ነው ትልልቅ ስም ያላቸውን ቢዮንሴን፣ ሪሃናን ጨምሮ ከጀርባቸው በመሆን እዚህ ያደረሰ ነው እና ሮፍናን ከነሱ ጋር ስምምነቱን ሲፈጽም ባለፈውም አንድ መርሃ ግብር አዘጋጅተንላችሁ ነበረ። እንግዲህ አልበሙም ያው በጣም በሚገርም መልኩ ከነሱ ጋር እውነትም ዩኒቨርሳል ሚውዚክ ማን እንደሆነ የበለጠ እንድንረዳ ያደረገ አልበም ነው ማለት ነው። የአልበሙን መውጣት ተከትሎ እንግዲህ ብዙዎች በአድናቆት ነው የተቀበሉት። ነገር ግን የሙዚቃው ከመውጣቱ በፊት ስለ መውጣቱ እንግዲህ አንድ ደቂቃ ይመስለኛል ማስታወቂያ ተሰርቶ ነበረ። በዛ ማስታወቂያ ላይም ሆነ በእያንዳንዱ ሙዚቃ ላይ የሮፍናን ምስል አለ እና በአይኑ ላይ ያደረገው መሳሪያ አለ። እንደገና እዚህ መሳሪያ ላይ ደግሞ የኢንፊኒቲን የሚገልጸው ሲምቦል አለ። ልክ እሱን ሲያደርግ በዛ በአንድ ደቂቃው የአልበሙ ማስታወቂያ ላይ ማለት ነው፣ ልክ ይህንን መሳሪያ በአይኑ ላይ ባደረገ ጊዜ ሁሉም ወደ አቫተር ወይም ደግሞ ወደ እነሱን ወደ ሀምሳያ ተቀይረው ወደ ሌላው ዓለም ላይ ሲቀየሩና ልክ ከነሱ አቫተር ጋር የራሳቸውን አቫተር ሲመለከቱ ያሳያል። እና ማንም ሰው ይሄ አይኑ ላይ ያደረገው መሳሪያ ምንድን ነው? ትርጉሙ ምንድን ነው? አገልግሎቱ ምንድን ነው? መሳሪያው ላይ ያለችው የኢንፊኒቲ ሲምቦል ምንን ነው የምታመለክተው ብሎ ሲጠይቅ ያየኑ ሰው የለም። ነገር ግን ይህ በቀጣይ ዓለምን የሚቆጣጠራት ትልቅ ሲስተም ነው። ይህ ሲስተም ምንድን ነው? እንደሚታወቀው በቅርቡ ፌስቡክም ስሙን ወደዚህ ሜታ ቀይሯል። እንግዲህ እቺ ሜታ ማለት ሲምቦሏ እቺ ኢንፊኒቲ ምልክቷ ናት። የፌስቡክ መስራቹም እንግዲህ ይህንን ሮፍናን አይኑ ላይ ያደረገውን መሳሪያ እጅግ በሰፊው ሲያስተዋውቀው ነው የከረመው በ2021 ላይ። የዚህ ነገር ሚስጥር ምንድን ነው? ሮፍናን ገና ከዩኒቨርሳል ሚውዚክ ጋር ስምምነቱን እንዳደረገ ያወጣው አልበም እጅግ በጣም በሚያሳፍር ሁኔታ የጥልቁን ዓለም ለኢትዮጵያውያን ለማስተዋወቅ በእጅጉ የሄደበት ሆኖ አግኝተነዋል። ሰላም የተወደዳችሁ በመላው ዓለም የምትገኙ የቅድስቲቷ ምድር የኢትዮጵያ ልጆች በያላችሁበት እንደምን ቆያችሁን? በዛሬው መርሃ ግብራችን ጥሩ ግንዛቤን ታገኙበታላችሁ ያልነውን ፕሮግራም ነው ይዘን የቀረብ ነው እና ሮፍናን ባለፈው ከዩኒቨርሳል ሚውዚክ ጋር ስለፈጸመው ስምምነት በማስመልከት ከቢቢሲ ጋር ባደረገው ቃለ መጠየቅ ውስጥ ለወጣቱ የሰፋ አጀንዳ መስጠት ወይም የሰፋ ምልከታ ማሳየት ተገቢ ነው። ሁላችንም ኢትዮጵያዊ ልንሆን እንችላለን፣ የዓለም ዜጎችም ነን፣ ዓለም ያየናል ሲል ተናግሯል። እና በዚህ አልበሙ ምንድን ነው ለወጣቱ ይዞ የመጣው አዲስ አጀንዳ? ዩኒቨርሳል ሚውዚክስ ከሮፍናን ጋር ስምምነት የፈጸመው ለኢትዮጵያውያን ምን ለማስተላለፍ ነው የሚለውን እንግዲህ በበቂ ሁኔታ በግልጽ መልስ የሰጠ አልበም ሆኖ ነው ያገኘ ነው። ይሄውም ምንድን ነው እንደምታዩት ምስሉ ላይ የሮፍናን አይኑ ላይ ያደረገው መሳሪያ አለ። ይህ መሳሪያ እንግዲህ ትላልቅ የዓለማችን የቴክኖሎጂ ድርጅቶች ቀጣይ ትኩረታቸው እዚህ ሲስተም ላይ ነው የሚሆነው፣ ሜታቨርስ ላይ ነው የሚሆነው ማለት ነው። የፌስቡክ ኩባንያ ስያሜውን ወደ ሜታ
መቀየሩን ሁላችንም እናስታውሳለን። ሜታቨርስ አሁን ላይ በሰፊው መነጋገሪያና ተፈላጊ የሆነ ጉዳይ ይሁን እንጂ የሐሳቡ ጽንሰት የተጀመረው ከረዥም ዓመታት በፊት ስቲቨንሰን የተሰኘ ደራሲ በጻፈው ስኖ ክራሽ በተሰኘ ልብ ወለድ መጽሐፍ ላይ ሜታቨርስ የተሰኘው ጽንሰ ሐሳብ የጋራ ምናባዊ ዓለም ሆኖ ነው የተደረሰው። በሜታቨርስ ሰዎች በምናባዊ ዓለም ውስጥ ራሳቸውን መክተት እንዲሁም ከየትኛውም የዓለም ክፍል ያሉ ሰዎች ምንም ሳይገድባቸው በዚህ ምናባዊ ዓለም ውስጥ መገኘት ወይም መገናኘት ይችላሉ። በአጠቃላይ በእውኑ ዓለም ላይ የሚደረጉ እንቅስቃሴዎችን በምዕናቡ ዓለም በአምሳል ወይም ደግሞ በኛ በአቫታር እንዲከናወን ያስችላል። እንግዲህ ወደፊት ሰዎች ስራ የሚሰሩት፣ ትምህርት የሚማሩት፣ የተለያዩ ስብሰባዎችን የሚያከናውኑት፣ የሙዚቃ ኮንሰርት የሚታደሙት በቨርቹዋል ሪያሊቲ ነው ተብሎ ነው የሚገመተው። ፌስቡክም በጣም ሲያስተዋውቅ የነበረው ይሄንን ነው። ምንድን ነው ይሄንን መሳሪያ ማንም ሰው አይኑ ላይ በሚያደርግ ጊዜ ወደዛኛው ዓለም በመግባት የፈለገውን ነገር ማድረግ ይችላል። ከራሱ አምሳያ ጋር ይገናኛል ማለት ነው። ሜታ ዩኒቨርስ ከዚህኛው ዳይሜንሽን ወደ ሌላኛው ዳይሜንሽን ይዞ የሚገባ ወይም አሁን እኛ ከምንኖርበት ዓለም ወደ መናፍስቱ ዓለም እነርሱ እንደሚሉት ዘ አቫታር ዩኒቨርስ ወደሚሉት ማስገባት ነው ማለት ነው። አቫታር እኛን የሚመስል የእኛ ኮፒ ግን እኛን ያልሆነ ነገር ነው። ያኛውን ዓለም መንካት መዳሰስ ሁሉ ያስችላል። እዛኛው ዓለም ላይ ያለውን ስሜት በሙሉ የሚያጋራ ነው። ብርድ ከሆነ ብርድ፣ ሙቀት ከሆነ ሙቀት፣ መጨባበጥ፣ መነካካት ሁሉ ያስችላል እና ይሄ አይኑ ላይ ያደረገው መነጽር ስሙ ኦኩለስ ይባላል። ኦኩለስ ማለት አይ ማለት ነው፣ አይን ማለት ነው። እና የትኛው አይን ነው ተብሎ ከተጠየቀ ዘ አይ ኦፍ ሆረስ ነው፣ በዶላር ላይ ያለው ምልክት ማለት ነው። አሁን የምንኖርበት ዓለም እንግዲህ በቂ አይደለም ብለው ነው የሚያስቡት። ወይም ደግሞ እነርሱ በሚፈጥሯቸው የተለያዩ ችግሮች፣ ጦርነት፣ በሽታ፣ ረሃብ፣ ሌላውንም ስቃይ ዓለም ላይ በምንመለከት ጊዜ ህይወታችንን እንጠለዋለን እዚህኛው ዓለም ላይ ያለውን እና ይህንን ዓለም ጠልተን ወደዛኛው ዓለም በመግባት መነጽሩን አድርገን በዛኛው እውነት ባልሆነው ግን እውነት በሚመስለው ዓለም ላይ መኖር በምናብ መኖር ማለት ነው። ይህ እንግዲህ በቀጥታ እነሱ ለሚዲያ ፍጆታ የሚያወሩት መረጃ ነው። ባለፈውም የፌስቡክ መስራች ማርክ ዙከርበርግ ያብራራው ጉዳይ ነው። ይሄ ግን እውነተኛ ጽንሰ ሀሳቡ ምንድን ነው? ከሌላ ወደ ሌላ ዳይሜንሽን ሰዎችን በመውሰድ ከመናፍስቱ ዓለም ጋር እናገናኛቸዋለን በሚል ነው። ምንድን ነው አሁን ፌስቡክ ለረጅም ዘመን ከተመሰረተበት ጊዜ አንስቶ የሰዎችን የግል መረጃ ሲሰበስብ ነው የኖረው ነው። እያንዳንዱን የምናስበውን ነገር፣ የሚሰማንን ነገር፣ ለማየት የምንመርጠውን ነገር፣ ዝንባሌያችን ወዴት እንደሆነ እንግዲህ ሁሉን ነገር ያውቃል። ፌስቡክ በምንጠቀምበት ወቅት ለእኛ የሚስማማውን ነገር በሙሉ ነው የሚያመጣልን እና ይህንን መረጃ ስለኛ ያገኘው ደግሞ ከኛው ከራሳችን ከወሰደው መረጃ ነው። እንግዲህ አንድ ነገር ወደዚህ ምድር ላይ ሲያመጡ ወይም በቴክኖሎጂ መልክ ሲያስተዋውቁን እነሱ ለአንድ ትልቅ አላማቸው ነው። ለምሳሌ ፌስቡክ በአንድ ሰው በኩል ወይም ደግሞ አንድ ሰው እንደፈጠረው ተደርጎ ይተዋወቅ እንጂ ፌስቡክ በዋናነት የዚህ የሚስጥር ማህበረሰቡ አጀንዳ በሰው ልጆች ላይ እንዲሆን የሚፈልጉትን አጀንዳ የሚፈጽሙበት ትልቅ የሆነ ተቋም ነው እና ይህን ሰው አንድ ሰው እንደፈለሰፈው ወይም እንደፈጠረው በማድረግ አመጡ። ሲያመጡት የሚነግሩን ትክክለኛውን አላማ አይደለም። መጀመሪያ ከኛ የሚፈልጉትን በበቂ ሁኔታ እስኪያገኙ ድረስ ትክክለኛውን አላማ አይገልጹልንም ማለት ነው። ልክ አሁን ፌስቡክ እንዳደረገው ለዚህ ሁሉ ዘመን መረጃችንን ሁሉ ነገራችንን ሲሰበስብ ከቆየና የሚፈልጉትን ነገር ካገኙ በኋላ አርማውንም በመቀየር ስሙንም በመቀየር ከዚህ በኋላ ፌስቡክ እንግዲህ ቨርቹዋል ሪያሊቲ የሚለውን ነገር በትልቁ የሚሰራ ነገር ነው እንጂ እንደ አንድ ሶሻል ሚዲያ ብቻ የምንጠቀምበት አይደለም በማለት ትክክለኛው የፌስቡክ የመዳረሻ አላማው ምን እንደሆነ ተናግረዋል። እና ስለ ማንነታችን በደንብ ካጠኑ በኋላ የእኛን
የሚመስል ነገር ይሰሩልንና አሁን ካለንበት ወደ ሌላኛው ዓለም በማስገባት የምናብ ህይወትን እንደዚሁም ደግሞ እነሱ ከሚፈልጉት ከዘጋጁልን መናፍስቶች ጋር እኛን ለማገናኘት ነው ይህን ነገር የፌስቡክ እየሰራ ያለው ማለት ነው። እንደውም 10 ቢሊዮን ዶላር ለሜታቨርስ መመደቡን ነው የተናገረው ማርክ ዙከርበርግ። እንግዲህ ይህን ያህል ገንዘብ በመመደብ ነው በፌስቡክ ላይ ተጠቃሚዎቹን ወደ ሌላ ዓለም ይዞ ለመንጎድ ስራውን የጀመረው ማለት ነው። እንግዲህ ይህን ቨርቹዋል ሪያሊቲ የሚተገበርበት መነጽር ነው ይሄ አሁንም ሮፍናን አድርጎ የምናየው እና ይህንን መነጽር በማድረግ ቀደም ሲል እንዳልነው ጌም መጫወት፣ በቃ ስብሰባ መምራት፣ ትምህርት መማር፣ እንደውም የወደፊቱ ዓለም በዚህ መንገድ ነው የሚሆነው ብለው ነው እነሱ የሚያስቡት። እና እንደው ይሄ ቅዳቸው አንደኛው ከዳቮስ አጀንዳ መካከልም አንዱ ነው። እና እስቲ ምን ለምን አስፈለገ? ይሄ ኩለስ መነጽር ለምን አስፈለገ? ሰው ከቤቱ ወጥቶ የሚፈልገውን ሰው ማግኘት ከቻለ፣ ስብሰባውን ራሱ ሄዶ መምራት ከቻለ፣ ትምህርቱን ራሱ ሄዶ መማር ከቻለ፣ ጌሙንም እዚሁ ቁጭ ብሎ መጫወት ከቻለ እና ሌሎችን በዚሁ በቨርቹዋል ሪያሊቲ ውስጥ ታገኙታላችሁ ብለው የሚናገሩትን ነገር እዚሁ አንድ ሰው እግዚአብሔር በፈጠረለት ዓለም ላይ እንደ ልቡ ተንቀሳቅሶ መፈጸም እየቻለ ለምንድን ነው አንድ ቤት ውስጥ ቁጭ ብሎ ይህንን መነጽር አይኑ ላይ በማድረግ በምናብ ዓለም ውስጥ ከሌላ ጉዳይ ውስጥ ገብቶ እንዲህ እንዲሆን የሚፈልጉት ለምንድን ነው? ወደፊት የሰው ልጅ ከቤቱ እንዳይወጣ ዘግተው የማኖር ዓላማ አላቸው? ለምንድን መነጽር በመጠቀም በአካል መገኘት ያህል ሴንስ ታደርጉታላችሁ እያሉ እያስተዋወቁ ነው የሚገኙት። በአካል የማግኘት ያህል ሴንስ የምናደርገው ከሆነ በቃ ለምን እግዚአብሔር የፈጠረልንን አካል እግዚአብሔር የፈጠረልንን ዓለም አንጠቀምበትም? ለወደፊት ሰዎች እንግዲህ ከቤት እንዳይወጡ አሁን በባለፈው በዓለማችን ላይ በተከሰተው ወረርሽኝ ከሁሉም ሰው ኳራንቲን ውስጥ ገብቶ ዓለም ያለፈበት ሁኔታ የሚታወስ ነው እና እንደዚህ አይነት ነገር እያዘጋጁ ነው። ከዛም ባሻገር ደግሞ ከመናፍስቱ ዓለም ጋር ሰዎችን ለማገናኘት ይሞከራል እና ያ ካልሆነ በስተቀር ምን ሁሉ ነገር በተፈጥሮ ያለንን ነገር እነሱ እንደገና ፈጥረው በምናብ የእውነት ማድረግ የምንችለውን ነገር በምናብ ማድረግ ትችላላችሁ የሚለው ዓላማ እንዲሁ ከላይ ሲታይ እንደ ቴክኖሎጂ ውጤትነቱ እንደው ልንደመምበትና ልንደነቅበት እንችላለን። ግን ይሄ ትልቁ የዳቮስ አጀንዳ፣ ትልቁ የመጪው ዘመን የሰው ልጆች መቆጣጠሪያ እጅግ ከባድ የሆነውን መንገድ ነው። እንግዲህ ያው ዩኒቨርሳል ሚውዚክ እንግዲህ በዚህ ድምፃዊ በኩል በዚህ የሙዚቃኛ በኩል እንግዲህ ለኢትዮጵያውያን ሊያስተዋውቅ የፈለገው ማለት ነው እና እላው ላይ ያለችው እቺ የኢንፊኒቲ ምልክት በዋናነት ፌስቡክም ወደዚህ ነው ምልክቱን ሲምቦሉን የቀየረው ማለት ነው። ይሄ ምልክት በራሱ አንደኛው የሚስጥር ማህበረሰቡ ምልክት ሆኖ ያገለግላል እና ምንድን ነው አንድ እባብ ዞሮ የራሱን ጭራ ሲነክስ ነው ትክክለኛ ሲምቦሉ ማለት ነው እና በተለያዩ ሀገር ላይ ይሄ ሲምቦል የተለያየ ትርጉም አለው እና ለምሳሌ በግብጽ ውስጥ ካየን ኦሮቦረስ ወይም ዩሮቦረስ በመባል ይታወቃል እና የራሱን ጭራ የሚበላ እባብ የእሱ የዚህ እባብ አምላክ ምልክት ነው ብለው ነው እነሱ የሚሉት። ወይም ደግሞ ይሄ በራእየ ዮሐንስ ውስጥ የተጻፈውን ዘንዶ የሚወክል ነው ነው የሚሉት እና ኦሮቦረስ ድጋሚ መወለድን፣ ዘላለማዊነትን፣ ዳግም መፈጠርን ያመለክታል እና በግብጾች ቡክ ኦፍ ዘዴድ በተሰኘው መጽሐፋቸው ላይ በሰፊው ስለዚህ ምልክት ተጽፏል እና ከዚህ ከጣዖት አምልኮ ጋር የባዕድ አምላካቸው ስያሜ እንደሆነም ነው የሚጠቁመው ማለት ነው እና በግሪክም እንግዲህ ሜታ ማለት በግሪክ ሜታ ማለት ቢዮንድ እንደማለት ነው። አሁን ካለንበት ውጪ እንደማለት፣ አሁን ከምንኖርበት ውጪ እንደማለት ነው እና በዚህ በሚስጥር ማህበረሰቡ ዘንድ ይህ የሜታ ምልክት
በጣም በጉልህ ከሚጠቀሙበት ምልክት አንዱ ነው። እጅግ ትልቅና ጥልቅ የሆነም ትርጉም ነው ያለው። እንግዲህ በዚህ የሙዚቃ ባለሙያ እሱን ተጠቅመው ሊያስተዋውቁን እየፈለጉ ያሉት ነገር በአጠቃላይ ቨርቹዋል ሪያሊቲ፣ ሜታ ዩኒቨርስ ከዚህኛው ዳይሜንሽን ወደ ሌላኛው ዳይሜንሽን ይዞን የሚገባ ወይም እኛ ከምንኖርበት ዓለም ወደ መናፍስቱ ዓለም ከራሳችን አቫተር ጋር ለማገናኘት ያኛውን ዓለም መንካት መዳሰስ ሁሉ ያስችላል ነው የሚባለው። እንግዲህ መነጽሩ ለወደፊቱ ትልልቅ የዓለም የቴክኖሎጂ ድርጅቶች ሳይቀር ትልቅ ትኩረታቸውን ያደረጉበት እና ለሰው ልጅ የተደገሰው ደግሞ ሌላኛው የማጥፊያ መሳሪያ ነው፣ ስለ ሜታ ዩኒቨርስ፣ ስለ ቨርቹዋል ሪያሊቲ፣ ስለዚህ ኦኩለስ ስለተባለው መነጽር፣ ስለ ኢንፊኒቲ ምልክት ቺፍ የፌስቡክ ሜታ ብሎ ስሙን የቀየረበትም ሆነ ምልክቱን እየተጠቀመበት ያለውን ነገር እስቲ ሰርች አድርጉና ለመረዳት እንሞክር ማለት ነው፣ ምን እየተካሄደ እንደሆነ እና ዝም ብሎ ጥሩ ሙዚቃ ነው እያሉ መትመም የትም አያደርሰንም። መጀመሪያ ይሄ ልጅ ለምንድን ነው ከዩኒቨርሳል ሚውዚክ ጋር ስምምነት ያደረገው? እዚህ ድረስ መጥተው ከእሱ ጋር ስምምነቱን እንደፈጸሙ ተናግሯል። እና ያው በይህ ካምፓኒ እንደሚታወቀው የራሱን አጀንዳ ከሙዚቃውም ባለፈ የራሱን አጀንዳ በተለያዩ ግለሰቦች፣ ድምፃውያንም ሆነ የተለያዩ ሰዎችን በመጠቀም አላማውን የሚያስፈጽም ነው እና ሮፍናንን መርጠውታል። በዚህ ሰው አማካኝነት ደግሞ ኢትዮጵያውያንን ለማጥመር ተዘጋጅተዋል። እውነቱን ማወቅ ይገባናል፣ መጠየቅ አለብን። ቢያንስ አዲስ ነገር ስናይ ምንድን ነው የልጅ አይኑ ላይ ያደረገው መሳሪያ ምንድን ነው? ምልክቱ እንዴት አንድ ሰው እንኳን አይልም? በጣም የሚያሳዝን ነው ይሄ እና እውነቱን እያወቅን አይናችንን እየገለጥን ልጆቻችንን እኛም ራሳችንን መጠበቅ አለብን እና አለማወቅ አያድንም። ሁሉ ነገር እንድናውቅ እግዚአብሔር በተለያየ መንገድ ነው እያስተማረን የሚገኘው። ሁሉ ነገር በመጽሐፍ ቅዱስ ላይ ከመጻፉ ባሻገር እንኳን የተለያዩ ሰዎችን እያስነሳ ግንዛቤያችን እንዲሰፋ አይናችን እንዲገለጥ በዚህ ዓለም ላይ እየተከናወነ ያለውን ታላቁን የሳጥናኤልን ግብር የሚገልጥ ስራ ሁሉ በተለያየ መንገድ እንድናውቅ ሆነናል እና ቸል ማለት የለብንም፣ መዘናጋት የለብንም። አለማወቅ ስለማያድን ማለት ነው እና እስቲ በደንብ ስለዚህ ነገር ጎግል አድርጎ ሰርች አድርጎ እኛ እንደ መነሻ ይሄንን ብለናችኋል። ስላዳመጣችሁን እናመሰግናለን። አበቃን።